ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ማወቅ ያለብን ወሳኝ የእንግሊዝኛ ቃላቶችን እናያለን። እስከ መጨረሻው ተከታተሉኝ። ቪዲዮ እንደምትወዱት እርግጠኛ ነኝ። ፒስ ሴት ልጃገረድ በእንግሊዝኛ ፒስ ትባላለች። ዊዶዊድ ባሏ የሞተባት ሴት ዊዶዊድ ትባላለች። ዊዶወር ሲሆን ደግሞ ሚስቱ የሞተችበት ሰው ነው ወንዱ ዊዶወር ይባላል። ሴቷ ደግሞ ዊዶዊድ ትባላለች። ባል የሞተባት ሴት ዊዶዊድ ትባላለች። ፒስ ደግሞ ሴት ልጃገረድ ለማለት ፒስ ማለት ትችላላችሁ በእንግሊዝኛ። ኤግዛማይኒ ተፈታኝ ሲሆን ኤግዛማይነር ደግሞ ፈታኝ፣ ኤግዛማይን ደግሞ መፈተን ነው። ከስክሪኑ በንብ መመልከት ትችላላችሁ። ስፔሊንጋቸው ልዩነታቸውን ማወቅ አለባችሁ። ኤግዛማይኒ ተፈታኝ፣ ኤግዛማይነር ፈታኝ፣ ኤግዛማይን ደግሞ መፈተን ማለት ነው። ቢዩቲ ሳሎን የውበት ሳሎን ቢዩቲ ሳሎን ይባላል። ቢዩቲ ኮንቴስት ደግሞ የቁንጅና ውድድር በእንግሊዝኛ ቢዩቲ ኮንቴስት ይባላል። ቢዩቲ ማርክ ደግሞ ማርያም የሳመችው ለማለት ቢዩቲ ማርክ ማለት ትችላላችሁ። በጣም ቆንጆ ለማለት በብዛት ቢዩቲ ማርክ ይባላል። ማርያም የሳመችው ለማለት ነው። ቢዩቲ ማርክ ማርያም የሳመችው። ቦነስ የገንዘብ ጉርሻ ቦነስ ይባላል በእንግሊዝኛ። ቦን ፋየር ደግሞ ደመራ ደመራ በእንግሊዝኛ ቦን ፋየር ይባላል። ቦልስተር ትራስ ወይም መደገፊያ ቦልስተር ይባላል በእንግሊዝኛ። ቦነስ የገንዘብ ጉርሻ፣ ቦን ፋየር ደመራ፣ ቦልስተር ትራስ ወይም መደገፊያ። ቤድሩም አልጋ ቤት ቤድሩም ይባላል። ቤድ ሪደን ደግሞ የአልጋ ቁረኛ ለማለት ቤድ ሪደን ማለት ትችላላችሁ። ቤድ ፓን ደግሞ ፖፖ ወይም መጸዳጃ ሳህን ቤድ ፓን ይባላል። ቤድሩም አልጋ ቤት፣ ቤድ ሪደን የአልጋ ቁረኛ፣ ቤድ ፓን ፖፖ ወይም የመጸዳጃ ሳህን። አብዳክሽን ጠለፋ ወይም አፍኖ መውሰድ አብዳክሽን ይባላል በእንግሊዝኛ። ሬፕ ደግሞ አስገድዶ መድፈር ነው። ሬፕ አስገድዶ መድፈር። አቦርሽን ደግሞ ጽንስ ማስወረድ ጽንስ ማስወረድ አቦርሽን ይባላል። አብዳክሽን ደግሞ ጠለፋ ወይም አፍኖ መውሰድ፣ ሬፕ ደግሞ አስገድዶ መድፈር ነው። እነዚህን የግድ ልዩነታቸውን ማወቅ አለባችሁ። ቦስትፉል ጉረኛ ቦስትፉል ጉረኛ። ቦት ጀልባ ቦት ጀልባ። ቦትማን የጀልባ ባለቤት ቦትማን ይባላል። ቦት ጀልባ። ቦስትፉል ደግሞ ጉረኛ ነው። ጉረኛ ለማለት ቦስትፉል ማለት ትችላላችሁ በእንግሊዝኛ። ቦትማን ደግሞ የጀልባ ባለቤት። ቤድ ታይም የመኝታ ጊዜ ለማለት ቤድ ታይም ማለት ትችላላችሁ። ቤድ ከቨር ደግሞ የአልጋ ልብስ ቤድ ከቨር አልጋ ልብስ። ቤድ ዌቲንግ ደግሞ ሌሊት አልጋ ላይ መሽናት ቤድ ዌቲንግ ይባላል። ሌሊት አልጋ ላይ መሽናት ቤድ ዌቲንግ ይባላል። ቤድ ታይም የመኝታ ጊዜ፣ ቤድ ከቨር የአልጋ ልብስ ለማለት ነው። ሳን ኢንላው አማች ወይም የልጅ ባል በእንግሊዝኛ ሳን ኢንላው ይባላል። ዳውተር ኢንላው ሲሆን ደግሞ ምራት ወይም የልጅ ምስት ለማለት ነው። ዳውተር ኢንላው ምራት ወይም የልጅ ምስት። ሳን ኢንላው አማች ወይም የልጅ ባል። ኔግ ጨቀጨቀ ነዘነዘ ለማለት ኔግ ማለት ትችላላችሁ በእንግሊዝኛ። ናኒ ሞግዚት በእንግሊዝኛ ናኒ ትባላለች። ኔም ሴክ ደግሞ ሞክሼ ወይም ተመሳሳይ ስም ለማለት ነው። አሁን የሁለቱም ሰዎች ስም አበበ አበበ ከሆነ ሞክሼ ይባላሉ። እሱ በእንግሊዝኛ ኔም ሴክ ይባላል። ኔኒ ሞግዚት፣ ናግ ጨቀጨቀ ነዘነዘ ለማለት
ክብራም ቤተሰቦች ፓርት 2 የሚቀጥል ይሆናል። ይሄ ቪዲዮን ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።